በዚህ ቪዲዮ ደግሞ RJ45 እንዴት እንሰራደን የሚለውን አሳያቸዋለሁ ማለት ነው። ለሲኦሲም ሊሆን ይችላል እንዲሁም ደግሞ ለቢሮ ልትጠቀሙት ትችላላችሁ ማለት ነው። ስለዚህ እሱን እንሰራለን ማለት ነው። ለዛም የሚያስፈልገን የመጀመሪያ RJ45 ክሊፐር ይባላል የማሽን እንደምታዩት ማለት ነው። ይህ የሚሰራልን ምንድነው? ባለ 8 ፒን ያለው ነው። ይህ የሚሰራልን ኔትወርክ ገመድ ለመስራት እንጠቀመዋለን። እዚህ ደግሞ እንደምታዩት ባለ 6 እና ባለ 4 ፒን አለ። ያ ደግሞ ለስልክ ገመድ የምንሰራበት ነው ማለት ነው። ስለዚህ ይሄ ክሊፐር ይባላል ማለት ነው። ዩቲፒ ኬብል አለን ማለት ነው። ያ ማለት ለሎካል ኔትወርክ ኢንስታሌሽን የምንጠቀምበት ነው። እንዲሁም ደግሞ ለስልክ ያገለግላል ማለት ነው። ስለዚህ ይሄ ያስፈልገናል ማለት ነው። አሁን ብዙ ጊዜ ይህንን ስንሰራ ምንድን ነው ሁለት አይነት አሰራር አለው። የመጀመሪያው ክሮስኦቨር እና ስትሬስ ስሩ ነው። ስትሬስ ስሩ ማለት which is used for connecting different device ማለት ያ ማለት ኮምፒውተርን ከስዊች ወይም ደግሞ ራውተርን ከስዊች ለማገናኘት የሚያገለግል ነው ማለት ነው። when it come to crossover ክሮስኦቨር ደግሞ ሲሚላር የሆኑ ዲቫይሶችን ኮኔክት ለማድረግ ያገለግለናል ማለት ነው። ክሮስኦቨር ያ ማለት ኮምፒውተርን ከኮምፒውተር፣ ስዊችን ከስዊች እንዲሁም ደግሞ ራውተርን ከራውተር የምናገናኝበት ሲስተምን ይባላል ማለት ነው። ክሮስኦቨር ይባላል ማለት ነው። አሁን በዚህኛው ዘመን ላይ ይሄ ነገር ቀርቷል። ያው ዲቫይሶቹ አውቶማቲካሊ ራሱ ዲቴክት አድርገው አውቶ ፓይለት ሆኖ ሴንድ ኤንድ ሪሲቭ ዳታ ያደርጋሉ ማለት ነው። ያ ማለት ክሮስኦቨር ስትሬስ ስሩ ተብሎ አይሰራም ማለት ነው። አሁን ላይ ያው ስትሬስ ስሩ ነው ብዙ የሚሰራው። ስለዚህ ዲቫይሱ በራሱ አውቶ ፓይለት አድርጎ እንደ ክሮስኦቨር ኮንሲደር አድርጎ ይሰራል ማለት ነው። ስለዚህ ዛሬ የምንሰራው ይህ ላን ኬብል ነው ማለት ነው። እሱንም ለመስራት ያው ያሳዩዋቸውን እቃዎች ይጠቀማለሁ። ስለዚህ ችኛዋን ከበሯን ሪሙቭ አደርጋታለሁ ማለት ነው። እንደዚህ ከዛ ይህን እንደምታዩት እዚህ ጋ አራት ፔሮች አሉ ማለት ነው። አራት ፔር ኢኔሴንስ 8 ገመዶች አሉ ማለት ነው። ይሄኛው ውስጥ ላይ ያለ ነገር ነው። ይህን እንደዚህ እንቆርጣለን ማለት ነው። ከዛ እነዚህን አሬንጅ እናደርጋቸዋለን። አሁን ገመዶቻችንን አዘጋጀን ማለት ነው፣ በዚህ መልኩ ማለት ነው። ስለ ስትሬስ ስሩ ነው የምጠቀመው። ስትሬስ ስሩ አሬንጅመንት ስጠቀም ዲቫይሶች አውቶ ፓይለት ሆነው ራሳቸው ዲቴክት የሚያደርጉበት ዘመን ላይ ያለ ነው። ስለዚህ ዋይት ኦሬንጅ ጀምራለሁ። ኦሬንጅ ዘን እናደርጋለሁ ማለት ነው። እዚጋ ይችኛዋን ዋይት ግሪን አመጣለሁ ማለት ነው። ዘን ምን አስቀድማለሁ ከዚህ በኋላ እዚኛው ጋር፣ ከዛ ብሉ አመጣለሁ ማለት ነው። ከዛ በኋላ አሁንም ዋይት ብሉ እዚህ በጎን እንደምታዩት ማለት ነው። ዋይት ብሉ ዘን ግሪን አመጣለሁ ማለት ነው። ዘን ምን አደርጋለሁ ማለት ነው። የኛውን ብሮን ዋይት ብሮን ዘን መጨረሻ ላይ ብሮን አደርጋለሁ ማለት ነው። ልክን በዚህ መልኩ አሬንጅ እናደርጋለን። ያ ማለት ዋይት ኦሬንጅ፣ ኦሬንጅ፣ ዋይት ግሪን፣ ብሉ፣ ዋይት ብሉ፣ ዘን ግሪን፣ ዘን ዋይት ብሮን ብሮን እናደርጋለን ማለት ነው። በዚህ መልኩ አሬንጅ እናደርጋለን ማለት ነው። ከዛ ይህን አሬንጅ ካደረግን በኋላ በዚች በጣታችን ትንሽ ነገር እንደዚህ ለክተን እንቆርጠዋለን ማለት ነው። እኩል እኩል አድርገን እዚህ ላይ ከት እናደርጋለን ማለት ነው። ከት እናደርጋለን ማለት ነው። እንደዚህ ይሄው እንደዚህ አድርገን ከት እናደርጋለን ማለት ነው። በዚህ መልኩ ኦኬ። ከዛ ይህን ካደረግን በኋላ የት እናመጣለን ማለት ነው። ይችን የምናያትን አርጄዋን እንደዚህ እናስገባለን ማለት ነው። እንደምታዩት በዚህ መልኩ እንደዚህ እናስገባለን ማለት ነው። ስምንት ናቸው። ስምንቱን በዛው በራሳቸው ቦታ መግባታቸውን ቼክ እናደርጋለን ማለት ነው። ስለዚህ ይህኛውን እንደዚህ እንገፋዋለን ማለት ነው። እንደምታዩት ገባ ማለት ነው። ጫፍ ድረስ መግባቱን ታያላችሁ እንደዚህ በዚህ መልኩ ማለት ነው። ከዛ ይህን ካስገባ ነው በኋላ ስለዚህ ነው እናደርጋለን ማለት ነው። በዚች በምታዩት ቀዳዳ ውስጥ እናስገባና እንደዚህ ትገባና ልክ እዚህ ጋር ይመጣልናል ማለት ነው። በዚህ በምታዩት መልኩ ማለት ነው። ከዛ ይህን ፕረስ እናደርገዋለን ማለት ነው። ይህ እንደምታዩት ቀጭ የሚል ድምፅ ይሰጠናል ማለት ነው በትክክል ስንሰራ። ስለዚህ ይሄ ሬዲ ነው ማለት ነው። ያኛውን ጫፍ እንደዚህ እንሰራለን ማለት ነው። ኦኬ፣ ይህኛውንም እንደዛው አሬንጅ እናደርጋለን። ለዚህ አሁን ይህኛውን ምን አደርጋለሁ ማለት ነው፣ በዋይት ኦሬንጅ ይጀምራለሁ ማለት ነው። ዋይት ኦሬንጅ፣ ኦሬንጅ ዘን ዋይት ግሪን አደርጋለሁ፣ ዘን ብሉ አደርጋለሁ ማለት ነው። ከዛ ዋይት ብሉ፣ ዘን ግሪን፣ ዘን ብሮን፣ ዋይት ብሮን። በዚህ መልኩ አሬንጅ እናደርጋለን ማለት ነው። ያው ካሜራው ብዙም ኳሊቲ ባይኖረውም በዚህ መልኩ አሬንጅ ካደረግን በኋላ ቼክ እናደርጋለን። ይህ እንዳንሳሳት አንድ ከተሳሳትን ላይሰራ ይችላል።
ስለዚህ ይሄን እናደርጋለን አሁንም ከት እናደርጋለን ማለት ነው በዚህች ኩልኩል አርገን ትርፍ እንዳይመጣብን ያው ተጠንቅቀን ማለት ነው በደም ብዙ እንዳይወጣብን በዛ ነው ከት እናደርጋለን ማለት ነው ከዛ በኋላ ይሄን ተነዚጋ እንደዚህ እናስገባለን ማለት ነው እንደምታውቁት በዚህ መልኩ እንደምታውቁት እንደዚህ ገባ ማለት ነው እኩል ከገባል መግባቱን ቼክ ማድረግ አለብን እኩል መድረሱን ማለት ነው እንደዚህ ያው ይታያል ትራንስፓረንት ስለሆነ ከዛ ይሄን አስገብተን እንደዚህ ባለ 8 ዋሊ ማለት ነው ከዛ ይሄን እንደምታዩት በዚህ መልኩ ፓንች እናደርጋለን ማለት ነው ገባ ስለዚህ ያው DRJ45 በዚህ መልኩ መስራት እንችላለን ማለት ነው ሐሳብ አስተያየት ካላችሁ ኮሜንት ሴክሽን ላይ ጻፉልኝ keep creative and stay connected this is your YouTube channel bye bye